ሰላም ጤና ይስጥልኝ የተከበራችሁ አድማጮቻችን። ወቅታዊ ፕሮግራማችን በዛሬው ርዕሰ ጉዳዩ የአማራ ህዝብ የፖለቲካ እንቅስቃሴና የመሪነት ሚናው እንዲሁም ከአሁን በፊት በነበሩ የኢትዮጵያ የፖለቲካ እንቅስቃሴዎች ውስጥ ያለው ተሳትፎ፣ በተለይ ደግሞ ህወሓት ነቅ ወደ ስልጣን ሲመጣ የአማራን ህዝብ በመያዝ ነበር። ሆኖም እንግዲህ ድሉን የአማራ ህዝብ እንደተቀማ ይታወቃል። በቀጣይ ባለው የሀገሪቱ የፖለቲካ እንቅስቃሴ በተለይ የአማራ ህዝብ እሱን ወክሎ የሚቆመው ፓርቲ በምን መልኩ መታገል ይገባዋል፣ ድሉ እንዳይቀለበስ በሚሉት ጉዳዮችና እንዲሁም ሌሎች ተጨማሪ ጉዳዮችን ማካተን ውይይት እናካሄዳለን ማለት ነው። የፕሮግራሙ አዘጋጅ አንተነህ ተስፋዬ ነኝ። እንግዶቻችን ደግሞ እዚህ ስቱዲዮ ይገኛሉ። ራሳቸውን በማሳወቅ ወደ ውይይታችን እንገባለን። አቶ ቻላችሁ ታርቀኝ፣ በባህር ዳር ዩኒቨርሲቲ ፖለቲካል ሳይንስ መምህር። ተስፋውን አለምነህ እባላለሁ፣ የአማራ ዲሞክራሲያዊ ኃይል ንቅናቄ ሊቀመንበር ነኝ። እሺ፣ እናመሰግናለን እንግዶቻችን። እስቲ የአማራ ህዝብ የፖለቲካ እንቅስቃሴ ምን ይመስላል፣ በተለይ በአማራ ህዝብ ተጋድሎ የተገኙ ድሎችን በምሳሌነት እያነሳን አጠር አድርገን በተለይ የአማራ ህዝብ የፖለቲካ እንቅስቃሴው ከአሁን በፊት የነበሩ ነገሮችን እንደማሳየ በማንሳት ምን ይመስላል የሚለውን ነገር እስኪ እንደ ለመነሻ ያክል እዚህ ላይ የተወሰነ ውይይት ብናደርግ አቶ ቻላቸው። እሺ፣ አመሰግናለሁ። ያው እንደምታውቀው የአማራ ህዝብ በኢትዮጵያ ፖለቲካ ውስጥ የነበረው ድርሻ ምን ያህል ነው የሚለው በኢትዮጵያ የመንግስትነት ታሪክ ውስጥ ኢትዮጵያ እንደ ሀገር የመጣች ወይም እንደ መንግስት ከመጣች ጀምሮ በአብዛኛው እንግዲህ አንዳንዶች 3000 ዓመት ታሪክ ይሉታል። ግን በእኔ እንኳ በእኔ ባልነበርኩት ወደ 4500 ዓመት አካባቢ ነው ማደርሰው። እኔ እንዲያምንበትም አንዱ ምክንያት የኢትዮጵያ የመንግስትነት ታሪክ ብቻ ሳይሆን ኢትዮጵያ በበሬ ማረስ የጀመረችው ራሱ የዛሬ 4500 ዓመት ነው የሚሉ መረጃዎች ነው ያሉት። እና እንዲሁም በበሬ ማረስም የተጀመረው በዚህ ኢትዮጵያ አካባቢና ቅኔ አካባቢ እንደሆነ ያስረዳል። እና የኢትዮጵያ መንግስትነት ታሪክ ከወደ 4500 ዓመት በላይ ነው። በአጭሩ 5000 የሚሉ ሰዎች ትክክል ናቸው ማለት ነው። እንግዲህ ከዚህ ጋር ተያይዞ አሁን ባለፉት 5000 ዓመታት የኢትዮጵያ መንግስት ሀገረ መንግስት ግንባታ ውስጥ የአማራው ህዝብ ድርሻ ምን ነበር ሲባል እጅግ በጣም ሰፊ ነው። በነገራችን ላይ ብዙዎቹ ገና ወደፊት የሚጠኑ ቢሆኑም በጣም በኢትዮጵያ ፖለቲካ ውስጥ ዘዋሪ ከሚባሉት ህዝቦች ነው የአማራ ህዝብ። እንደው የሚገርምህ አንዳንድ ነገሮችን ወደ ኋላ በፕሌቶ ፍልስፍና ውስጥ ገብተህ ስታይ አሁን ፕሌቶ ኢትዮጵያን የሚያይበት አይን አለው። እንግዲህ ፕሌቶ ከኢየሱስ ክርስቶስ ልደት በፊት ወደ ኋላ የነበረ ነው። አርስቶትልም የሚያይበት አለው። እነዚህ ነገሮች ማግኘት ይከብዳል፣ ግን በደንብ ስትተነትን ስታስብና ሳቢያቸውን እየፈተሽ ስትር ነው ይሄ ነገር ምናልባት ወደ አማራ አካባቢ ነው እያልክ የምትመጣው። ከዛም ባሻገር ወደ ኋላ ሆሜርም ስትሄድ አሁን ሆሜር ሁለት የተካሄዱ ጦርነቶችን በልብ ወለድ ኢሊያድና ኦዲሴ ውስጥ ጽፏል። በዛ ውስጥ የኢሊያድንና በሚለውና ኦዲሴ በሚሉት ነጡ ጦርነቶች ውስጥ ያሉት ትርክታዊ ነው የሚመስለው፣ ግን ስታየው በዛ ጦርነት ውስጥ የተሳተፉት አሁን ስታየው ወደ ግብጽ በኩል በመሄድ ከዛም ተሻግረው ከግሪኮች ጥንታዊ ግሪኮች ጋር የተዋጉ ህዝቦች የምታገኝበት አግባብ አለ። ያም ደግሞ እነማን ናቸው ብለህ ስትፈትሽ የአማራ ህዝቦች ሆነው የምታገኝበት ነገር አለ። እና እንዲህ ያልክ እንግዲህ እጅግ በጣም ከጥንታዊ ከኢየሱስ ክርስቶስ ልደት በፊት ጀምረህ እየፈተሽ ስትመጣ በኢትዮጵያ ሀገረ መንግስት ግንባታ ውስጥ የአማራው ህዝብ ድርሻ እጅግ በጣም ተቆጥሮ እና ተሰፍሮ የማያልቅ መሆኑን ትረዳለህ። ከዛም ባሻገር እንግዲህ ወደ ቅርቡ ዘመንም ስትመጣ የዳማትን ስርወ መንግስት ሁሉ ማየት ትችላለህ። በአዳማ ስርወ መንግስት አማራ ህዝቦች ድርሻ ምን እንደነበረ የምታይበትና የምትፈትሽበት አለ። ከዛም እንዲህ እያለ ወደ ሰለሞናዊ ስርወ መንግስት እንዲያለ አሁን እስካለንበት ድረስ ይደርሳል። በቅርብ አመታት ደግሞ እንግዲህ እንደው እንቁጠራቸው ካለ ደግሞ በጣም የሚታዩትን አዲሱ ይሄኛው ትውልድ የሚያውቃቸውን እንስፈር ስንል ደግሞ
ከአጼ ምኒልክ ደግሞ ጀመረ ወይም ወደ ኋላ ለመለስና አጼ ቴዎድሮስ ብንጀምር ካስታይሉ ወይም አጼ ቴዎድሮስ እንደው ቆረጥ አድርጌ እዛ ጀምሮ ደግሞ አዲሱ ትውልድ በብዛት የሚያውቀውን ብዬ ነው። ስትጀምር ደግሞ አጼ ቴዎድሮስ እንግዲህ ኢትዮጵያን አንድነት በመጠበቅ በኩል ምን ያህል ተጋድሎ እንዳደረጉ ቴዎድሮስ ሁለተኛ ወይም ቴዎድሮስ ሰከንድ ኪንግ ኦፍ ኪንግስ ኦፍ ኢትዮጵያን ስታስብ የሱ ተጋድሎ ለአማራ ህዝቦች ምን ያህል እንደሆነ ሁሉም ሰው አዲሱም ትውልድ የሚያውቀው ነው። አጼ ቴዎድሮስ በነገራችን ላይ የኢትዮጵያ ዘመናዊ ስልጣኔ ጀማሪ ናቸው። እሱም ብቻ ሳይሆን ኢትዮጵያ እንደምታውቀው በአጼ ቴዎድሮስ ዘመነ መንግስት ምንም አይነት እርዳታ ከውጭ ማታገኝበት ሁኔታ ነው የነበረው። ልብስ፣ ምግብ፣ መጠለያ ሁሉም ነገር እዚህ ነው የሚገኘው። ነገር ግን በአጼ ቴዎድሮስ ዘመነ መንግስት ኢትዮጵያ ጠመንጃ ብቻ ከውጭ የምታስገባበት ሁኔታ ስለነበር አጼ ቴዎድሮስ ዘመናዊ ስልጣኔንና የመሳሪያ ፋብሪካም እንኳን ለመገንባት ጋፋት አካባቢ ላይ ትልቅ የጦር መሳሪያ ፋብሪካ ለመገንባት እቅድ የነበሯቸውና ኢትዮጵያን በሁሉም ነገር ራሷን የቻለች ሀገር ለማድረግ ፈልገው የነበሩ ሰው እንደነበሩና የእሳቸው ህልም በኋላ በአጼ ዮሐንስም በአጼ ምኒልክ ተጠናክሮ ቀጥሎ አጼ ምኒልክም ኢትዮጵያን አሁን ኢትዮጵያ የምትባለውን ሀገር መስርተው የሄዱ ናቸው። እንዲህ ያልክ እስከ ዛሬዋ ቀን ስትመጣ ጥር ለማድረግ የአማራ ህዝቦች በኢትዮጵያ የፖለቲካ ምህዳር ውስጥ ከጥንት ከኢየሱስ ክርስቶስ ልደት በፊት እስከ አሁኗ ቀን ድረስ የከፈሉት ዋጋ እጅግ ተቆጥሮና ተሰፍሮ የማያልቅ መሆኑን በተለያዩ የታሪክ ሰነዶች፣ የፖለቲካል ሳይንስ መጽሐፎች እንዲሁም በሃይማኖታዊ መጽሐፎች ሁሉ ትረዳለ። ሌሎችም አሉ፣ እንደው ጊዜው ስለማይበቃ ነው እንጂ በአብዛኛው አሜሪካ ሀገር ደግሞ ብዙ ያልተነበቡ መጽሐፎች አሉ፣ አሁን ወደፊት እየወጡ ይሄዳሉ። አማራ ህዝቦች ለኢትዮጵያ ስልጣኔም እጅግ ከፍተኛ አስተዋጽኦ ያደረጉ መሆናቸውን የሚያትቱ በግብርና፣ በሳይንስ እና በሌሎች ስነፈለክ ሁሉ ምርምሮች ላይ ያላቸውን ድርሻ የሚጽፉ አሉ። እና በጥቅሉ ስታይ ለኢትዮጵያ የፖለቲካ እድገትም ሆነ የኢኮኖሚ ማህበራዊና እንዲሁም ሃይማኖታዊ እንዲሁም በተለያዩ ስነ ቃላዊም ትውፊት ያላቸው ድርሻ እጅግ ተቆጥሮ የሚያልቅ አይደለም። ባጭሩ አመሰግናለሁ። እንግዲህ የፖለቲካ ምሁሩ አቶ ቻላቸው ታሪካዊ ዳራውን በሚገባ አስቀምጠውታል። ከቅርብ ጊዜ ስንነሳ የአጼ ኃይለ ሥላሴ ኢፍትሐዊነት፣ እኩልነት ጥያቄ ሌሎችንም በዋናነት ይዞ ሲንቀሳቀስ የነበረ አማራው ነው። እንዳብነት መጥቀስ ከብችል እንኳ የ1953 መፈንቅለ መንግስት ብንወስድ የነ ጀነራል መንግስቱ ነዋይን እና የነ ግርማ ሜነዋይ የነ ኮሎኔል ወርቅነህን ብንወስድ አማሮች ናቸው። ስለዚህ ያንን ጥያቄ ሲያነሱ የነበረው ነገር ግን የኃይለ ሥላሴ መንግስት በአማሮች ይውደቅ እንጂ ከኃይለ ሥላሴ መንግስት መውደቅ ጋር ተያይዞ ሌሎች ድርጅቶች መነሳት ጀመሩ። የነ ወያኔና የኦነግን መውሰድ እንችላለን። ስለዚህ ያን የደርግ ስርዓት መጣ። በደርግ ስርዓት ሲመጣ እነዚህ እነ ወያኔና እነ ኦነግ አዲስ ትርክት ይዘው መጡ። ያ ማለት ኃይለ ሥላሴን የጣለው የብሔር ብሔረሰቦች ጥያቄ ስላላከበረ ነው የሚል ትርክት ይዘው መጡ። ያንን ናሬት ወይም ያንን የተሳሳተ ትርክት እያሳደጉ የብሔር ብሔሮች ጭቆና አለ በሚል የራሳቸውን ትግል ጀመሩ። ዜን የደርግ ስርዓትንም እንደ ስርዓት መታገል መጣ የአማራ ህዝብ። ነገር ግን የደርግ ስርዓትን ሲጣል ይሄ በተሳሳተ ትርክት የደርግ ስርዓትን የጣለው ወያኔ ነው የሚል የተሳሳተ ትርክት ነው። የደርግ ስርዓትን የጣለው የአማራ ህዝብ ጭምር ነው፣ ወያኔ የሚባለው አልጣለው በግልጽ። ይህን የሳሃ ትርክት ወደ ፖለቲካል ፕሮፊት እየተጠቀሙበት መጡ እና የአማራ ህዝብ ስቲል አሁን በሚደረገው ትግል ውስጥም ከፍተኛ አስተዋጽኦ አንበሳውን ድርሻ ይዞ፣ ነገር ግን የሳሃ ትርክቶች ከፍተኛ ከቨሬጅ ስለሚያገኙ የድሉ ተጠቃሚ አይደለም። አሁን እንኳ ባጭሩ ምንም ዙሪያ ጥምጥም መሄድ ሳያስፈልግ ይሄ አሁን የወያኔን የመጣሉ ሂደት ውስጥ የአማራ ህዝብ የከፈለ መስዋዕትነት እጅግ በርካታ መስዋዕትነት ነው። ነገር ግን ድሉን ማካፈል የሆነ አካል ውስጥ ኦልሬዲ እኔ አንድም ጠጠር ይሁን ለወረወረ አካል እውቅና መንፈግ አይደለም። ነገር ግን የሰፋ የሚዲያም ከቨሬጅ ክሬዲት የመውሰድ የመነጣጠቅ ስቲል አሁን የወያኔን ገባ ከመሬት በግንባር መራራ መስዋዕትነት እየከፈለ ያለ የአማራ ህዝብ ነው።
ይሄን ይታወቃል። ወያኔ ለማራዝ ብቻ አይደለም ጥላትነቱ። በዋናነት ክልሎች ማህበረሰብ ያማራንስ ብለይቱ ይሄሉ ነው ጥያቄስ ቢያስገባበትም ሌሎችም ጋር ተጽኖ አለ። አሁንም ዋጋ እየከፈለ ግን ዋጋውን ወይም የተከፈለውን ዋጋ ማሳጣት ወይም የክሬዲት ምንጣጣቅ አለ። ስለዚህ ያማራዝ ላለፉት 50 እና 60 አመታት በርካታ መስዋዕትነቶች ሲከፍል የኖረው አሁንም እየከፈለ ነው ያለው። ነገር ግን በከፈለው መስዋዕትነት ልክ የዲሞክራሲ የፍትህ ተጠቃሚ አይደለም። ይህን እንዲሆን ደግሞ ከፊታችን ከፍተኛ ስራ ይጠብቀናል። መልካም። ምናልባት ተስፎርም ያነሳውን ጥዋሳብ አለ። እንግዲህ እንደምናስተውሰው ደርግ ለመጣል በተደረገው ትግል ላይ የአማራ ህዝብ የከፈለው መስዋዕትነት በጣም ከፍተኛ ነው። እሱ የአማራ ህዝብ ትግል ባይኖር ኑሮ ህዋት ነገም ስልጣኑን ያገኛል ተብሎ አይታሰብም የነበር። ነገር ግን መጨረሻ ላይ ህዋት ስልጣኑን ከያዘ በኋላ ለዚህ ድል መመዝገብ እኛ ነን የበላዩን ከፍተኛው ሚና የተወጣ ነው በሚል እንግዲህ ላለፉት 27 አመታት ድሉ የተገኘው በትግራይ ልጅ ወይም ደግሞ ህዋት ትግሉን አካሄዱ ድሉን እንዳገኘ ተደርጎ ይቆጠራል። ከለውጥ ማግስት በኋላ ደግሞ ትልቁን ድል የለውጥ ሊመዘገብ የቻለው ቄሮ ያመጣው ድል ነው በሚል ደግሞ በብዙ መገናኛ ብዙሃንም እነዚህ ነገሮች እንሰማለን። እና ለምንድን ነው ብዙ ጊዜ አማራ ወደ ድል የሚያመጣቸው አካላት ያው የድሉ ከፍተኛ አስተዋጽኦ አማራ ላይ ያን ድል አምጥቷል ብሎ አያምኑም ብዙ ጊዜ? እና ምንድን ነው ምክንያቱ ብለን እናስባለን። ለሚመጡ ድሎች ሚዲያው በደንብ ስላልሰራ ነው ወይስ እኛ የራሳችን ዋጋ ስላልሰጠ ነው ነው ብዙ ጊዜ ድሉን ሌሎች አካላት የሚነጥቁት? እንደዋቱ ቻላችሁ እዚህ ጋር አሳብ። ጥሩ ጥያቄ ነው። እንግዲህ አሁን ያነሳችሁ ጥያቄ የተነሳው ጥያቄ ምንድን ነው? የአማራ ህዝብ በኢትዮጵያ ታሪክ ውስጥ የፖለቲካ ትግል ውስጥ የጎላ ድርሻ ያደርጋል እንደገባኝ ከሆነ፣ ነገር ግን በኋላ በስልጣን ክፍፍል ውስጥ መሰረታዊ ስልጣን ይዞ ተጠቃሚ የማይሆንበት ሁኔታ ነው ያለው። ይህም የሆነው ለምንድን ነው ነው ጥሩ ጥያቄ ነው። እንደምታውቀው መጀመሪያ እንዳልከው ለምሳሌ ወያኔ ህዝበ ወያነ ሓርነት ትግራይ ደደቢት 1968 ተመስርቶ እዛው ደደቢት ላይ ሲንከባለል ከከረመ በኋላ ተከዜን መሻገር ሲያቅተው ምንድነው ያደረገው? በአካባቢው የነበረውን የኢህአፓ ቡድን ለምን እነሱ ጋር አንቀላቀልም እና የትግራይ ጋር እናደርጋቸውም ብሎ ስትራቴጂ በመንደፍ ከዛ ከኢህአፓ ኃይል ውስጥ ደግሞ ኢህአፓን በመከፋፈል በኋላ ኢህዲን የተባሉ ሰዎችን አውጥቶ የትግል አጋር አድርጓል። እነዚህ የኢህዲን አባላት እንደሚታወቀው በዚህ በሰሜን ጎንደር በለሳ እና በዋግ አካባቢ ዋግ ምራ ዞን በሰሜን ወሎ በዛ እየተንቀሳቀሱ የአማራውን ህዝብ ከፍተኛ የትግሉ አጋር እንዲሆን አድርገዋል። በዛ ትግል ሂደት ውስጥ እንደሚታወቀው በብዛት ህዝባዊ ሓርነት ትግራይ በዛው በደደቢት አካባቢ ለረዥም ለአራት አመት እንደዛ አካባቢ ከቆየ በኋላ እንግዲህ ወደ ኋላ ነው ይሄድንን ሲቀላቀል ነው ከፍተኛ ድል እያገኘና ደርግንም ወደ መጣል የተሸጋገረው ማለት ነው። የሚያሳዝነው ነገር በነገራችን ላይ በእኔ እይታ ማለት ነው ይሄድን ባይቀላቀላቸው ኑሮ ህዝባዊ ወያኔ ሓርነት ትግራይ ታጋዮች ከዛው ከትግራይ ክልል ፈቀቅ አይሉም ነበር። ግን እንደተባለው የአማራ ወጣቶች ዋጋ ከፍለው የደርግን ስርዓት ጥለዋል አብረው ከወያኔ ጋር። ያ የሆነው ለምንድን ነው ነው እዚጋ ቁልፍ ጥያቄ ነው። የአማራ ህዝብ በደርግን በመጣል ሂደት ውስጥ ዋጋ ከፍሎ ጥሏል። አሁንም ደግሞ ወያኔን በመጣል ሂደት ውስጥ ከፍተኛ ዋጋ ከፍሏል። እንዳልከው ፋኖና ቄሮ ተጋግዘው ጥለዋል። አሁን ደግሞ በህግ በትግራይ ክልል በሚደረገው የህግ ማስከበር ሂደት ደግሞ የአማራ ልዩ ኃይልና ሚሊሻ ከፌዴራል መከላከያ ወይም ከአገሪቱ መከላከያ ጦር ጋር ሆኖ ከፍተኛ መስዋዕትነት እየከፈለ ነው። እነዚህ ሁሉ ሂደቶች ስናዩ እንደተባለው የአማራ ህዝብ በስርዓት ለውጥ ሂደት ውስጥ ከፍተኛ ትግል ያደርጋል። ነገር ግን የስልጣን ተቋዳሽ ደግሞ አይደለም። እንዲያውም ስልጣን የያዙ አካላት በኋላ እኛን እንድሉን ያመጣን ብለው ይፎክሩበታል። ላልፈው መጀመሪያ ወያኔን እንይ። ወያኔ እንደሚታወቀው በበታችነት ተወልዶ በበታችነት አድጎ በበታችነት የሞተ ድርጅት ነው። አንድ አናላይቲክ ሳይኮሎጂ እንዲህ አይነት ድርጊት ምን ይባላል መሰለህ? ኢንፌሪዮሪቲ ለፋንሳሲስ ይባላል። ኢንፌሪዮሪቲ ለፋንሳሲስ ወይም ደግሞ የበታችነት ዝሆኔ ማለት ነው። የበታችነት ዝሆኔ ማለት
የበታችነት ስሜትህ እንደዝሆን የገዘፈ ሲሆን ማለት ነው። ራስህን ሁሉ ቀን እንዴት እንሽ ነው ይብለህ ማሰብ። ምን ማለት ፈልጌ ነው ይሄን ሐሳብ ያመጣሁት? ድርግን እንድጥል ያደረጉኝ የአማራ ህዝቦች ናቸው ከማለት ይልቅ ያ ማለት የአማራ ህዝብ ከፍ ማረግ ስለሚሆንበት ድሉን የራሱ አድርጎ እኔ ነኝ ያመጣሁት አላየህ። የበታችነት ሲጠናወትህ ሌሎች የሚያገኙትን ሁሉ የራስህ ማረግ ነው ሚቀናህ ማለት ነው። ወያኔን ወደ ቤተ መንግስት ይወሰደው እነቱ የሰሜን ጎንደርን የሰሜን ወሎና የዋግምራ ህዝብ ነው የወሰደው ማለት ነው። ሶስቱ ዞኖች ህዝብ በመሰረቱ ከጎጃም ከመሃል ሀገር በወያኔ ወይ ደርግን በመጣል የታገለ የለም ማለት አይደለም። ቁጥሩ የሚበዛው አብላጫው የሚበዛው ከሰሜን ጎንደር ከሰሜን ወሎና ዋግ ዞኖች ነው ማለት ነው እንጂ ለፈለ ብሎ ከሰሜን ሸዋም ከምስራቅ ጎጃም ምዕራብ ጎጃም እንዲህ አሉ። ለምሳሌ ሙሉ ዓለም ከምስራቅ ጎጃም ናቸው። ሙሉ ዓለም አበበ እንዴ ያለ ከደቡብም ከኦሮሚያም እንደዛም በያካዩ አሉ። ግን በብዛት አብላጫውን ድርሻ የያዘው የሶስቱ ዞኖች ህዝብ ነው። የነሱ ህዝብ ደግሞ ወያኔን ቤተ መንግስት ጎትቶ እንዲገባ አድርጎታል። መጨረሻ ላይ ግን ወያኔ እኔ ነኝ የድሉ ባለቤት ብሎ 27 አመት ሙሉ ነጠላ ዜማ ወይም ድር ዜማ ሲለቅብን ከረመ ማለት ነው። ይህ መነሻው ምንድን ነው ካልከኝ የስነ ልቦና ጉዳት ስላለባቸው ነው። ቅድም እንዳልኩ የበታችነት ዝሆኔ የሚባለው ይሄ በአናላይቲክ ሳይኮሎጂ ኢንፌሪሪቲ ኤለፋንሳሲስ ወይም የበታችነት ዝሆኔ ማለት ሁል ቀን አንተ ራስህን በቃ የበታች አድርገህ የምታስብ ከሆነ ይህ በመሰረቱ የትግራይ ህዝብ አይወክልም። የወያኔን ቡድን ነው የሚወክለው። የወያኔ ቡድን ሲነሳ ገና ከመነሾ የበታችነት ዝሆኔ እንደ ኮሶ ተጣብቶት ያደገ ቡድን ነው። ያንን የምታየው በማኒፌስቶው ጠላቴ አማራ ነው እና ኦርቶዶክስ እንደዛ ብሎ የተነሳ ቡድን ነው። ያ ስላለ በኋላም ጦርነቱ ማግስት ድልን ለማድረግ የአማራ ህዝብ አግዞኛል እንደማይል መጠበቅ አለብን ማለት ነው። በግልጽ የሚነገር ነገር አለ እኮ ወደ ድል ሲቃረቡ እኮ አንዳንድ የወጡ መረጃዎችን አሁን ቅርብ ጊዜ እየወጡ ያሉ መረጃዎች እንደሚያሳዩት ወደ ቤተ መንግስቱ አካባቢ ከቀረቡ አማራዎች ስልጣናቸው ሊቀሙ ስለሚችሉ ፖለቲካ ታክቲክ እነዚህንን በልዩ ኦፕሬሽን እንዲመጡ ትእዛዝ ተሰጥቷል የሚባል እኮ ነገር እየወጣ ነው አሁን አሁን። ለምሳሌ እና አቶ ሙሉ አለም የመጨረሻው ኦፕሬሽን እሳቸው ላይ እንደተሰራ ነው የሚናገረው። ብዙዎቹ መጀመሪያ ጦር ላይ ሞቱ፣ ግንባር ላይ ሞቱ፣ ጉና ላይ ሞቱ እየተባሉ በየመንገዱ እንደቀሩ ነው ያሉት መረጃዎች የሚያመለክቱ። ያ ሆን ተብለው እንዲመጡ እየተደረገ ድሉ እየተቃረበ ሲመጣ እንደዛ እንዳደረጉ እና ለምንድን ነው እንዲያ የሚገፈው የሚለውን ስታይ ያው እንደምታውቀው የአማራ ህዝብ በባህሉ በእምነቱ በአስተዳደጉ ያለው ስነ ልቦና ጠንካራ ነው እና ብዙ ጊዜ ወደ ቤተ መንግስት የሚቃረቡ ሰዎች መንግስታዊ መዋቅሩን ይቀማኛል ብለው ይጠራጠሩታል ማለት ነው። ስለሚጠራጠሩት ከቤተ መንግስቱ አካባቢ እንዲርቅ የማድረግ ስትራቴጂ ይከተላሉ። መጀመሪያ ድል አብሮ እንዲያግዛቸው ያደርጋሉ። መጨረሻ ደግሞ ከቤተ መንግስቱ እንዲገፋ እንዲርቅ ያደርጉታል። እና ያየነው በወያኔ ይህንን ነው። ሁለተኛው አሁን ቄሮ በሚለውም ብልህኛል። ቄሮም አማራ ፋኖ አብሮ ከታገለ በኋላ ቤተ መንግስት የገቡት የለውጥ ኃይል የሚባለው ትግሉን ያመጣው ቄሮ ብቻ ነው አሉ ያልከኝ ነገር አለ። በመሰረቱ ቄሮ ብቻውን አላመጣውም እንደምታውቀው ነው። የአማራ ፋኖ በሰሜን ጎንደር በወልቃይት ጉዳይ ጋር ተያይዞ በተነሳ የማንነት ጥያቄ በሙሉ በአማራ ክልል አመፁ በመቀላቀሉ ወያኔ ከቤተ መንግስት ተገፍቶ እንዲወጣ እና በኋላም የባዲን አመራሮች ባደረጉት እዝጋ በጣም ምንም እንኳ መጀመሪያ ላይ ብዙ ችግር አለባቸው እየተባሉ ቢሰደቡም ቢወቀሱም
በኋላ ከዚህ ከአማራ ክልል እየተከታተለ መጣው ለውጥ ጋራ ጥሩ የሆነ አመራር ሰጥቷል ቢዘገዩ። ስለዚህ እነሱም ጭምር ሆኖ አሁን ያለው የለውጥ ኃይል እንዲመጣ ሆኗል። ከዚህ አንጻር ሲታዩ ጥሩ ነው። ግን ለምን መጨረሻ ቄሮ ነው ደድሉ ባለቤት ተባለ የሚለው ነገር እኔ እንደዚህ የሚሉ ሰዎች ተሳሳቱ ይመስለኛል። ወይም ደግሞ አሁንም እንደዚህ የሚሉ አካላት ችግር ያለባቸው አካላት ናቸው ብዬ ነው የማስበው። እዚህ ጋር አንድ ነገር ማለት አለብን። ለመሆኑ የአማራ ህዝብ እስከ መቼ ነው በትግል ይታገላል ግን ስልጣን ያጣል እኩል ተጠቃሚ አይሆንም ለሚለው መሰረታዊ እንግዲህ ጥያቄው እንደ ወደፊትስ እንዲህ አይነት ነገር ላለመደገሙ ምንድን ነው የሚሻለው የሚለው ነው ቆልፍ ጉዳይ የሚሆነው። ወደፊት አብረት ይታገላለህ ወደቤተ መንግስት ሲቀርብ ያገልህና የራሱን ስልጣን ያመቻቻል ለሚለው እንዲህ አይነት ነገር እንዳይሆን እንደው መጨረሻ ዘላቂ መፍትሄውስ ምንድን ነው የሚለው። ዘላቂ መፍትሄው እውነተኛ የዲሞክራሲ ስርዓት ነው። በቃ ይሄ ካልተተከለ ድረስ ወደቤተ መንግስት የሚቀርብ ኃይል ምንጊዜም የሚመቸውን ያቅፋል፣ የማይመቸውን ይገፋል። ስለዚህ እውነተኛ የዲሞክራሲያዊ ስርዓት እንዲመጣ ትክክለኛ የስልጣን ክፍፍል እንዲመጣ ችግሮቹ መዋቅራዊ ናቸው በመሰረቱ እና መዋቅራዊ ችግሮች መፈታት አለባቸው ማለት ነው። መዋቅራዊ ችግሮች ከምንላቸው መካከል አንዱ ህገ መንግስት ነው። ህገ መንግስትን ማሻሻል አንደኛ፣ ሁለተኛ ደግሞ ፓወር ሼሪንግ ምንለው በዚህ በዲሞክራሲያዊ አስተሳሰብ የስልጣን ክፍፍል ቀመርን መሰረት ያደረገ እንዲሆን። ይሄ ደግሞ መነሻ አለው። ትክክለኛ ፓወር ሼሪንግ መሰረት ከሚያደርጋቸው መሰረት ትክክለኛ የህዝብ ቆጠራ ነው። የአማራ ህዝብ በሀገሪቱ ምን ያህል ነው ብዛቱ የሚለውን ትክክለኛ የህዝብ ገለልተኛ የሆነ አካል ከመንግስት ከፖለቲካ ቁማር ነጻ የሆነ የህዝብ ቆጠራ እንዲከናወን መደረግ አለበት። በዛ መሰረት በአለው የህዝብ ብዛት መሰረት ስልጣኑን የሚጋራበት እንዲህ አይነት ሳይንሳዊ ቀመሮች ባለመቀመራቸው ወደ ቤተ መንግስቱ የቀረበ ሁሉ ሲፈልግ ያቀርባል፣ ሲፈልግ ያርቃል ማለት ነው። ስለዚህ እንዲህ አይነቶች ነገሮች መፍትሄ የሚያገኙት የትክክለኛ ዲሞክራሲያዊና የስልጣን ክፍፍል መርሆች ሲበጁ ነው። ስለዚህ የአማራ ህዝብ ሁልጊዜ የፖለቲካ ትግል ሲያደርግ፣ አሁን እኔ እዚህ ጋር ጠንክሬ ማስተላለፍ የምፈልገው መልእክት የፖለቲካ ትግል ሲያደርግ የሆነ አካል ወደ ቤተ መንግስቱ እንዲደርስ ገፍቶ ማቆም መሆን የለበትም። እንደዛ ከሆነ አሁንም ቤተ መንግስቱ ገባ በኋላ ተመልሶ ተጽዕኖ የሚያደርግበት ሁኔታ ሊኖር ይችላል ማለት ነው። ከድሉ ማግስትም መዋቅራዊና ህዝቡን ከሌላው ህዝብ ጋር እኩል ተጠቃሚ የሚያደርጉ ለምሳሌ የስልጣን ክፍፍል፣ ፓወር ሼሪንግ፣ ሪፕሬዘንቴሽን ውክልና የምንላቸው እንደገና ደግሞ ለምሳሌ አሁን በኢትዮጵያ የተተገበረው እንደምታውቀው ፌዴራሊዝም ፋኬድ ፌዴራሊዝም ነው ይለዋል ሬኔ ሌፎርት፣ የውሸት ፌዴራሊዝም ነው። መዋቅራዊ ነገሮች እነዚህ በአማራ ህዝብ ላይ ተጽዕኖ ያመጡ መዋቅራዊ ነገሮች አሁን ከድል ማግስት ለምሳሌ ወያኔ አሁን በትግራይ ክልል የሚደረገው የህግ ማስከበር ጉዳይ ከተጠናቀቀ በኋላ የአማራ ህዝብ አሁንም አጠናክሮ መቀጠል ያለበት ጥያቄ አለ። ከእነዚህ መካከል አንዱ የህገ መንግስት መሻሻል ነው። ሁለተኛ እንዳልሁ የፌዴራሊዝሙ ሁኔታም እንደገና እንዲታይ ጥረት ማድረግ ነው። ለምሳሌ የፌዴራሊዝሙ ሁኔታ በምንለው ውስጥ የማንነት ጥያቄዎች፣ የወልቃይት፣ የራያ፣ የመተከል እና የደራ አማራ ጥያቄዎች እንደገና በአግባቡ የሚታዩበትን ሁኔታ ፌዴራሊዝሙም ያለው የብሔር ፌዴራሊዝም እንግዲህ ይቀጥል ከተባለ እንደ አማራ ቢያንስ እነዚህ የማንነት ጥያቄዎች በአግባቡ የሚመለሱበት ሁኔታ የሚመቻችበትን ዘላቂ የሆነ መዋቅራዊ መፍትሄ የሚገበጅበትን መንገድ መታገልና መንደዝ ማድረግ በዚህ ላይ ጠንክሮ መስራት ያስፈልጋል ማለት ነው። አመሰግናለሁ። መታወቅ መቻል ያለበት ኦልሬዲ ይሄ ለውጥ እንዲመጣ የአጭር ጊዜ ትውስታ ወይም የ2008 የ2009 ብቻ አይደለም። የአማራ ህዝብ ወያኔ 4 ኪሎ ከገባ ቀን ጀምሮ ከትግል አርፎ ያቅ መስዋዕትነት ከፍሎ ይከፍል በድርጅት ደረጃ እንኳ እነ ፕሮፌሰር አስራት ማዕድን መስርተው የትየለሌ ይሄ ነው። አሁን ገና እንግዲህ የወያኔ ግባተ መሬት ሲጠናቀቅ ብዙ በርካታ መስዋዕትነቶች ገና የተቆፈሩ የሚወጡ ነው የሚሆኑ ነው የሚሆኑት። በ27 ዓመት ውስጥ አንድም ቀን ቢሆን የአማራ ህዝብ ማህበራዊ ረፍት አግኝቶ ያቅ። ስለዚህ የአማራ ህዝብ
ወያኔ ወደ ስልጣን ከመጣ ቀን ጀምሮ ምንም አይነት ረፍት አላገኘም። ዘን በነኝ ሂደት ውስጥ ያለውን የሆን ኃይል በርካታ መስዋዕትነት ከከፈለ በኋላ አድፍጦ ቆይቶ ሃይጃክ የማድረግ ወይም ያንን ድል የመንጠቅ የፖለቲካል ሽሚያ የዝምዛም ይታያሉ። በኢትዮጵያ ታሪክ ውስጥ በግልጽ የሚታወቅ ነገር ነው። ዞሮ ዞሮ ግን ወያኔ ባለፉት አመታት በርካታ በደሎችን አድርሷል። አንደኛ ይሄ የዲሞክራሲ ጥያቄ የሚባለው በሁሉም ብሔር ብሔረሰቦች በመላው ኢትዮጵያ ይህ የአማራን ህዝብ ከኦሮሞ ህዝብ ከአፋሩ ከሶማሌው እኩል የሚያደርገው ነው። የዲሞክራሲ ጥረት ነበረ። በዚህ ዲሞክራሲ ጥረት ማንኛው በሰሜን በምዕራብም ያለ ኢትዮጵያዊ በዲሞክራሲ ጥረት ሲጎሳቆል የቆየ ጉዳይ ነው። ይህ የአማራ ህዝብ ከሌሎች ጋር እኩል ያደርገዋል። ከዚህ ጋር ተያይዞ ግን የአማራን ህዝብ በተለየ ሁኔታ የፖለቲካ መስመሩ ወይም የፖለቲካ ቅኝቱ ጸረ አማራ፣ ጸረ ኢትዮጵያ ስለሆነ የአማራ ህዝብን ይፈርጃል። ስለዚህ የአማራ ህዝብ በዚህ በኩል ቪክቲም የነበረ፣ ስለዚህ ቪክቲም ሆኖም ይህንን ለመቀልበስ ከፍተኛ መስዋዕትነት ሲሰራ ነው የነበረው። ስለዚህ በዚህ ሂደት ውስጥ አሁንም ድረስ የአማራ ህዝብ ጥያቄዎች መሰረታዊ ጥያቄ ተብሎች የሚያዙ አሉ። በተመሳሳይ የኢትዮጵያ ህዝብ ጥያቄ ሆኑ ማለት ነው። ምክንያቱም የአማራ ህዝብ የሁልና ጥያቄ ነው ብለን ስናነሳ የአማራ ህዝብ ጥያቄ የኢትዮጵያ ህዝብ ጥያቄ ነው። የአማራ ህዝብ ትግል የኢትዮጵያ ህዝብ ትግል ነው። ነገር ግን አሁን ፊታችን ላይ ያለ ነገር አለ። የአማራ ህዝብ የታገለው ለምንድን ነው? መነሻው ምኑ ነው? መድረሻው ምንድን ነው? ያገኘው ምንድን ነው? ያጣው ምንድን ነው? የሚል ተለክቶ በስሌት አንድ ሁለት ሶስት ተብሎ ሊቀመጥ የሚገባ ጉዳዮች አሉ። እንዲሁ ዝም ብሎ የሆነ ኃይልን ለማውጣት ለማውረድ አይደለም የኛ ትግል። አሁን እዚህም እዛ የሚነሱ ነገሮች አሉ፣ እንግዲህ በሂደት እየጠሩ የሚሄዱት የአማራ ህዝብ መሰረታዊ ጥያቄዎች አሉ። ይህ ህገ መንግስት እንዲቀየር ይፈልጋል። አሁን ያለው ህገ መንግስት የአማራ ህዝብን ሀገር አልባ አድርጎታል። ስለዚህ አንደኛ ትልቅ መዋቅራዊ ለውጥ፣ መጀመሪያ ህገ መንግስቱ መቀየር መቻል አለበት። ይህ ህገ መንግስት እንዳይቀየር ደግሞ በዋናነት ሲያደርግ የነበረው ቲፒኤልኤፍ ነው። ሌሎቹን ጋሻ ጃግሬ ይዞ የቀረጸው ጸረ አማራ ጸረ ኢትዮጵያ የሆነ ህገ መንግስት ነው። ስለዚህ ህገ መንግስት መቀየር መቻል አለበት። ህገ መንግስቱ መቀየር ለኢትዮጵያ ዲሞክራሲ ስርዓት ትልቅ አስተዋጽኦ አለው፣ ለዘላቂ ሰላም ትልቅ አስተዋጽኦ አለው። ሌሎች በዛ ውስጥ ሊመለሱ ይችላሉ። አማራ ያልተሳተፈበት ህገ መንግስት ነው ያለው። ስለዚህ አሁን በዚህ ህገ መንግስት ያጣናቸው በርካታ ነገሮች አሉ። ስለዚህ ከዚህ ህገ መንግስት መቀየር ጋር ሌሎች ጥያቄዎችን አብሮ ይመለሳል። የዲሞክራሲ ጥያቄ አለ። የአማራ ህዝብ ቦርድና በቁመቱ ልክ አልተወከለም። ኦሮሚያ ላይ ያለ አማራ፣ ቤኒሻንጉል ላይ ያለ አማራ ቅድም እንደነገርኩ ህገ መንግስቱ አገር አልባ ስላደረገው የፖለቲካ ውክልና የለው። ስለዚህ በአገሩ ባይተዋር ነው። ስለዚህ ህገ መንግስት አንድ ጥያቄ ነው። ሌሎች በጉልበት የተወሰዱበት ግዛቶች አሉ። የአማራ ህዝብ እኛን እንደ አማራ ዲሞክራሲ ብጠይቀን ይህንን የጎሳ ፌዴራሊዝም ወይም የብሔር ፌዴራሊዝምን አንደግፈውም፣ እንዲፈርስ እንፈልጋለን። ከዚህ ጋር ተያይዞ ምናልባት ድሎችን የአማራ ህዝብ እንግዲህ ህወሓት ነግም ወደ ስልጣን ሲመጣ በዋናነት የአማራን ህዝብ ይዞ ነው የመጣው። ድል እንዲመዘገብ የአማራ ህዝብ ከፍተኛ ሚና ይጫወታል። ነገር ግን ድሉ ይቀማል እና ያ ድል ሌሎች ናቸው የሚወስዱት። ምክንያቱ ምንድን ነው? እነዚህ አካላት ሌሎች አካላት ድሎ ሲወስዱት የአማራ ህዝብ ምን አይነት እንቅስቃሴ ነው ማድረግ ያለበት? ከአሁን በፊት የነበሩ ስህተቶች አሉና እነዛ እንዳይደገሙ በቀጣይም ባሉ ነገሮች ላይ እስኪ ምንድን ነው ዋና የሚወስዱት ድሉን ለምን ይነጥቁታል? መልካም። የአንድ ማህበረሰብ ትግል ጥያቄዎችን ከማስመለስ ነው። ለምሳሌ ለዲሞክራሲ የሚታገል ታጋይ ዲሞክራሲ እውን እስካልሆነ ድረስ ጥያቄው አልተመለሰም። የአማራ ህዝብ ህገ መንግስቱ እንዲቀየር ያልተወከለበት ህገ መንግስት እስከሆነ ድረስ ህገ መንግስቱ እስካልተቀየረ ድረስ ጥያቄው አልተመለሰም። የአማራ ህዝብ የግዛት ጥያቄዎችን አንስቷል። የወልቃይትን፣ የራያን፣ ሌሎችንም አካባቢዎች አንስቷል። እነኚህ ጥያቄዎች ካልተመለሱ ድሉ ተቀምቷል፣ ከሽፏል ማለት ነው። ወይም የጨቋኙ የጥያቄዎችን የሚያፍን አካል መቀየር ነው የሚሆነው። ስለዚህ ሴንትራል አይዲያው ማዕከላዊ ነጥቡ የሚሆነው የተነሳንባቸው መሰረታዊ ጥያቄዎች ናቸው። አንድ ትግል ማህበራዊ ሶሉሽን ሊያመጣ ሲል መነሻው አለው፣ መድረሻ አለው። እነኝን ጥያቄዎች መምጣት መቻል አለብን፣ እንደ ሌሎች ህዝቦች ጋር ተነጋግረን ማለት ነው። ስለዚህ እነዚህ ጥያቄዎች መመለስ መቻል አለባቸው። እነኝን ጥያቄዎች ለማስመለስ በሚደረግ ሂደት ውስጥ የአማራ ህዝብ በርካታ መስዋዕትነት ከፍሏል። አሁን በከፈለው መስዋዕትነት ልክ የድሉ ተጠቃሚ መሆን መቻል አለበት።
ቅድም አንተም ስታነሳ የቄሮን ጉዳይ አነሳ፣ ቄሮ 28 ወር ሰምቲንግ ፋን ነው ምናምን አይደለም፣ በርካታ መስዋዕትነት በተደራጀም ባልተደራጀም ሁኔታ ከሀገር ውስጥ ከውጭ ያማራዝ በርካታ መስዋዕትነት ነው የከፈለ ያለው። ያንን ግን ያ የተከፈለው ለሆነ አካል አይደለም፣ ለአማራ ህዝብ ነው። እዚህ ድምር መጥቶ ድሎችንም በተቀናጀነው ጥያቄዎችን ማስቀመጥ መቻል ነው ያለበት። ስለዚህ አሁን በፖለቲካ ፓርቲዎችም የምሁራንም ጉዳይ የሚሆነው እነኚህ ጥያቄዎች ላይ አሁን ይብዛ የሚነስም የጋራ መግባባት መቻል አለ። የአማራ ዲሞክራሲ ልቅናቄን ብትወስድ ህገ መንግስቱ እንዲቀየር እንፈልጋለን። የአማራ ልሂቃንም ይህን ጥያቄ ያነሳሉ። ዜን አሁን ላይ ይህንን ህገ መንግስት የቀረጸና ለአማራ ህዝብ ማህበራዊ እረፍት የነሳው የቲፒኤልኤፍ ኃይል ኦልሬዲ ተደምስሷል። የቀናት ጉዳይ ነው የሚሆነው በአማራ ህዝብ መስዋዕትነት፣ በሌሎችም ወንድመቶች። ስለዚህ ምንድን ነው የሚጠብቀን? ነው እነኚህን ጥያቄዎች መመለስ ነው። እነኚህን ጥያቄዎች የማይመልስ አካል አሁንም ለአማራ ህዝብ ጠላት ነው። በእነኚህ ጥያቄዎች ላይ ዳንቀራ የሚፈጥር አካል ማንኛውም ይሁን አሁንም ጠላት ነው። ስለዚህ እነኚህን ጥያቄዎች መመለስ የሚያስችል ቁመና ላይ መገኘት መቻል አለብን። ይህንን ለማድረግ ደግሞ የሁሉንም አቀፍ ተሳትፎ ያስፈልጋል። አሁን ወቅታዊ ሁኔታ እንኳን ፒኤልኤፍ ነው ጦርነት ግንባር ላይ እንኳን ከፍተል በአማራ ህዝብ የተደራጁ ፖለቲከኞች ፓርቲ ብንወስድ አይ ፕራውድ በጣም አይኮራል። ኦልሬዲም የተቋቋምንበት አላማ ነው ፒኤልኤፍን ለመጣል የምናደርገው ጥረት። አሁን ከመንግስት ጎን ሆነን የምናደርገው አስተዋጽኦ አለ። ከማቴሪያል ጀምሮ የእኛ ልጆች ስር ለምሳሌ የጎንደር ያለን ብራንች አሁን የከፍተኛ የሆነ ድጋፍ እያደረጉ ነው። ኦልሬዲን ልክ እንደ ማህበረሰቡ እያዋጣን ምን እያልን እዚያ አካባቢ ያሉ ሂደው ግንባር ድረስ ሂደው ተሰልፈው ድጋፍ እያደረጉ ነው። ኦፊሻልም እየደገፍን ነው ግዴታችንም ስለሆነ። ሌሎች ግን በወያኔ አሳሰብ የተፈለፈሉ ድርጅቶች ግን አሁን የፖለቲካ ክንፍ ሆነው መሀል ሀገር ተቀምጠው ይህን ጦርነት የልቂት ነው ኦር ሰምቲንግ ሌላ ስያሜ መስጠት ሲያቀነቁ ነው የምናይ። ነገ ግን የሀይል ከተደመሰ በኋላ ፍሮንት ፔጅ ላይ ነው የሚወጡት። ቢኮዝ እኛ በዚህ አሁን በሚደረገው ትግል ኃይላችን አባክነን የተወሰነ አንድ ቦታ ላይ ሳይቀመጥ እዚህ መዛም ከሆነ ለእነኛ ኃይሎች በር ከፍተን የምንከፍተው። ስለዚህ በአንድም ይሁን በሌላ መንገድ ምንድን ነው የፖለቲካ ትግል በውጤት ነው መለካት መቻል ያለበት። በርካታ መስዋዕትነት ስለከፈል ካሸነፍክ ማለት አይደለም። ይሄ መሸነፍ ያለ መሸነፍ ጉዳይ ባይሆንም የምናሸንፈው ህዝባዊ ጥያቄ ሲመለስ ነው፣ የአማራ ህዝብ ማህበራዊ እረፍት ሲያገኝ ነው። ማህበራዊ እረፍት እንዳያገኝ ያስቻለው ደግሞ ነጣቂዎች አሉ። ስለዚህ ነጣቂዎችን መጠበቅ ካልቻል ድክመት አለ ማለት ነው። ያንን ድክመት ማረም መቻል አለብን የሚል ሀሳብ ነው ያለን በእኛ በኩል። ተጨማሪ ላብራራው በደንብ እዚህ አካባቢ ጥሩ ጠንከር ያለ ነገር ስላለ ያው ድል እንደ ለምን እንጠቃል የሚለው እዚህ ጋ በነገራችን አንድ ነገር ማየት አለብን። የአማራ ህዝብ ከወያኔ ጋር ሲታገል በእርግጠኝነት ጠቅላይ ሚኒስትር ሆናለሁ ብሎ አይደለም። ገብቶሃል? የአማራ ህዝብ በአስተሳሰቡ ሆሊስቲክ ነው። ምን ማለት ነው ሆሊስቲክ? በግለሰቦች ሳይሆን ሰዎች ሰው በመሆናቸው የሚያምን ነው መሰረታዊ ፊሎሶፊ። ለዛ ነው ሁሌ የሚታገለው። መለስ ዜናዊ ጠቅላይ ሚኒስትር ሆነ፣ ኃይለማርያም ጠቅላይ ሚኒስትር ሆነ ወይም ዶክተር አብይ ጠቅላይ ሚኒስትር ሆነ ለአማራ ህዝብ በመሰረቱ ችግር አይደለም። ለምን? የአማራ ህዝብ እነዚህን ሰዎች እንደ ሰው ስለሚያያቸው እንደ ሰው። ይሄ ፍልስፍና ነው ነው የአማራ ሆሊስቲክ ማለት ይሄ ነው። የአማራ ህዝብ ከበደ ወይም ደግሞ መለስ ዜናዊ ከትግራይ ነው፣ አብይ አህመድ ኦሮሞ ነው፣ ኃይለማርያም ወላይታ ነው፣ የኔ አስተዳዳሪ ሊሆን አይገባውም ብሎ የሚያምን ህዝብ አይደለም በመሰረታዊነት ማለት ነው። የአማራ ህዝብ ሰውን እንደ ሰው የሚያይ ፍልስፍና ያለው ህዝብ ነው። ይሄ እንግዲህ ከእምነት የመጣ ሊሆን ይችላል። በአጠቃላይ ለአምስት ሺ ስድስት ሺ ዓመት ሲገነባ የመጣ የስነ ልቦና ግንዳታ ሊሆን ይችላል። ግን ሰውን እንደ ሰው የሚያይ ነው። ለዛም ነው ለምሳሌ ወያኔ ሲታገል ጠቅላይ ሚኒስትሩ አቶ መለስ ቢሆን ወይም ሌላ ሰው ቢሆን ምንም አይደለም። የፈለገው የአማራ ህዝብ በወቅቱ የነበረው ስርዓት የደርግ ስርዓት እንደምታውቀው ያፍናል፣ ሰው ይገል ነበረ፣ ወጣቶችን በተለያየ ቦታ ይረሽናል። ስለዚህ ስርዓቱ ችግር ያለበት ነው ብሎ ነው የታገለው። ስርዓቱ ችግር ያለበት ብሎ ስለታገለ ከዛ በኋላ ያ ስርዓት ይለወጥልኛል ብሎ ከወያኔ ጋር ታግሏል ማለት ነው። ግን ወያኔም ተመልሶ ሲመጣ የአማራ ህዝብ የፈለጋቸው ጥያቄዎች አይደል የመለሰለት መለስ ዜናዊ ጠቅላይ አሁን የአማራ ህዝብ ትግል መለስ ዜናዊ ጠቅላይ ሚኒስትር ስለሆነ አልነበረም። አማራ ህዝብ ትግል
ወያኔም ቤተ መንግስት ካስገባ በኋላ እንደገና ያማራ ህዝብ ወደ ተቃውሞ ነው የሄደው። አይህ በደንብ ተንተን አለብን። መለስ ዜናዊ ወደ ቤተ መንግስት ሲገባ ጠቅላይ ሚኒስትር ሲሆን የተሻለ ያ በደርጉ ስርዓት ያየናቸው መጥፎ ነገሮች ይወገዳሉ ብሎ ነው የታገለው። ነገር ግን መለስ ዜናዊ ቤተ መንግስት ከገባ በኋላ እንዲያውም በጣም ጸረ አማራ የሆነ ህገ መንግስት አርቅቆ እጅግ በከፋ መልኩ የአማራ ህዝብ የሚጎዳ ነገር ውስጥ ነው የከተተው። አንደኛ እንደምታውቀው ህገ መንግስቱን ምንም የአማራ ህዝብ ባልተወከለበት አጸደቀ ማለት ነው። ሁለተኛ የሱ ግዛት የሆኑትን ወሰኖች በፍላጎቱ ጠቅሎ ወደ ተወሰኑትን ወደ ራሱ ወደ ትግራይ ወደሚፈልገው ሌላውን ወደ ሌላው አድርጎ የግዛት ወሰኖችን የአያቶችን የቅድመ አያቶችን ሀገር አሳጣ። ሶስተኛ በሌላው ክልል የሚኖሩ ቁጥራቸው አናሳ የሆኑ የአማራ ተወላጆች ማይኖሪቲ ሪፕሬዘንቴሽን ምንለውን ወይም ደግሞ አነስተኛ ቁጥር ያላቸውን አማራዎች በሌላ ክልል ያሉትን ነው። ለምሳሌ ሶማሌ ክልል የሚኖር አማራ፣ አፋር ላይ የሚኖር አማራ፣ ደቡብ ላይ ኦሮሚያ ላይ የሚኖር በዛ ክልል አናሳ ሊሆን ይችላል። ግን በትክክለኛ የዲሞክራሲ ስርዓት አናሳዎች በሌላ ክልል ቢሆኑም የመወከል መብት አላቸው በሆነ ጤናማ ዲሞክራሲ። እነዛን ጭራሽ አላያንስ መጤናቸው አገራቸው አይደለም ብለው እንዲሁም እንደ ፎሬነር እንደ ውጭ ዜጋ እንዲወከሉ አድርጓል። ምሳሌ የቤንሻንጉልን ክልል ህገ መንግስት ስታየው ጠቅላላ አላያንስ ነው። ክልሉ የአምስት ብሔር ነው እንጂ የሚለው በዛ ክልል ያሉት አማራዎች ምንም አይወከሉም መጤናቸው ይላል። መጤ ማለት ፎሬነር ማለት ነው። ያ መሬት እንደ ውጭ ሀገር ነው፣ ፓስፖርትና ቪዛ ለመጠየቃቸው ነው እንጂ ሀገራቸው አይደለም እስከሚባል ድረስ ማለት ነው አርጎ በድሏቸዋል። እሱ ብቻ አይደለም፣ ሌላው ደግሞ ይሄ ዶክትሪን ኦፍ ሾክ ምንለዋለ በጣም የሚጠቀመ ወያኔ የመጨረሻ በአማራ ህዝብ ላይ የሰራው ግፍ ህዝቡን ዶክትሪን ኦፍ ሾክ ውስጥ መክተት ነው። ዶክትሪን ኦፍ ሾክ ምንለው ምን ነው? ሁል ቀን እረፍት መንሳት ማለት እረፍት መንሳት። አንዴ በሃይማኖት ቤተክርስቲያን ያቃጥልብሃል፣ እሱን ስታብሰለስል የሆነ ቦታ ሊሄድና በጅምላ ሰዎች እንፈጅብሃል፣ እዚያን ስታብሰለስል የሆነ ቦታ ይመጣና እንደገና ደግሞ ቦምብ ያፈነዳብሃል፣ አሁን ዘመዶች ላይ ረፈጇቸው ላይ ስታብሰለስል በየቀኑ የአማራ ህዝብን እረፍት የሚነሳ ሴራ ኮንስፓይረሲ ባለፉት 27 ዓመታት ሲሰራ ቆይቷል። እሱ ብቻ አይደለም፣ የአማራ ህዝብ በኢትዮጵያ ውስጥ ትክክለኛ ቁጥር ኖሮት እንዳይቆጠር በስነ ህዝብ ቆጠራው 2-3 ወረዳ ህዝብ ሳይቆጠር ያለ በጀት የሚኖርበት ሁኔታን ተፈጥሮ የተሳሳተ የህዝብ ቆጠራ ሲከናወን ቆይቷል። ሌላው በአማራ ህዝብ ላይ ፍትሐዊና ተጠቃሚነት ያለው የመሰረተ ልማት በአጠቃላይ መሰረተ ልማት ስንል መንገድ፣ የመብራት፣ የንጹህ መጠጥ ውሃ አቅርቦት፣ የጤና ጣቢያ፣ ትምህርት ቤቶች ወዘተ፣ ሆስፒታሎች ወዘተ ግንባታ ስታይ ከሌሎች ክልሎች ባነሰና እጅግ በተጎዳ መልኩ ኋላ ቀር እንዲሆን የአጠቃላይ የልማት ፖሊሲ ሲከተል ቆይቷል ማለት ነው። እንግዲህ አሁን የአማራ ህዝብ እነዚህ ሁሉ ግፎች ተፈጽሞበታል፣ ግን መለስ ዜናዊን ወደ ቤተ መንግስት አድርሶ ነበር ማለት ነው። እዚ ጋ አሁን ወደፊትስ ድሉ ላለመነጠቁ ዋናው ጋራንቲ ምንድን ነው ላልከው፣ የአማራ ህዝብ ማየት ያለበት አሁን ለምሳሌ አሁን ዶክተር አብይ ጠቅላይ ሚኒስትር መሆናቸው ቀርቶ የአማራ ክልል ተወላጅ የሆነ ሰው ጠቅላይ ሚኒስትር ቢሆን የማንነት ጥያቄ እስካልተመለሱ ድረስ ህዝቡ ዝም ማለት አለበት ማለት ነው። አሁን ድልን የምናየው በምን ነው የሚለውን ለማየት ፈልጌ ነው። ድል የምናየው በምን ነው? የአማራ ህዝብ አሁን በተለያየ ጊዜ ያገኛቸውን የፖለቲካ በተለያየ ጊዜ እንዳልከው በፖለቲካ ትግል ውስጥ ከፍተኛ መስዋዕትነት ጦርነት ሁሉ ገብቶ ከሺ ዓመታት ጀምሮ እስካሁን ይታገላል፣ ይዋጋል፣ የሆነ ሰውን ወደ ቤተ መንግስቱ ያቀርባል፣ ስልጣን ያስይዛል። ግን ከዛ በኋላ ድሉን ይንጠጠቃል ለተባለው ድልን በምን ነው የምናየው ነው ዋናው ጥያቄ። ድል መታየት ያለበት ቤተ መንግስት በሚገባው ሰው መሆን የለበትም ነው የኔ ክርክር። እዚች ጋር በጣም ወሳኝ ቁልፍ ነጥብ ናት። ቤተ መንግስት ለምሳሌ እኔ አሁን የአማራ ተወ እንግዲህ በዘመኑ ቋንቋ እኔ ኢትዮጵያ የሚለው ነው ማመን በብዛት ዞሮ ዞሮ ግን በአማራ ክልል አካባቢ በመሆኔ ደግሞ አማራ ነኝ ማለት ነው። በእነ መለስ ዜናዊ አከፋፈል ክልል አከፋፈል ነው እና ድል ለምሳሌ በዛ እይታ እኔ ህዝብ ባህርዳር አካባቢ ስለተወለድኩ እንግዲህ አማራ ነኝ ማለት ነው። እኔ ጠቅላይ ሚኒስትር ብሆን አሁን በአሁኑ ሰዓት ማለት ነው
እንግዲህ ያማራ ህዝብ ታግሎ እኔን ጠቅላይ ሚኒስትር አደረገኝ ማለት ነው። ስለዚህ ስልጣን ድሉን አግኝቷል አልተቀማም ማለት ነው ወይ? አይመስለኝም። ነገ ከዚህ ከአማራ ክልል የወጣ ሰው ጠቅላይ ሚኒስትር ቢሆን ያማራ ህዝብ ባደረገው ባለፉት 27 ዓመታት የፖለቲካ ትግል በቃ ያማራ ህዝብ ስልጣኑን ተቆናጠጠ፣ ጠቅላይ ሚኒስትር ሆነ በሚባል መቆም የለበትም ባይ ነኝ። እንዲሁም ከዚያ በላይ ጠቅላይ ሚኒስትር ከየትኛውም ወገን ቅድም እንደነገርኩ የአማራ ህዝብ ሰውን በሰው እንጂ የሚያየው ጠቅላይ ሚኒስትሩ ከማን ነው ወይም ፕሬዚደንቱ ከማን ነው ብሎ የማየት ባህል የለውም። በእርግጠኝነት ማለት ነው። ስነ ልቦናው እንደዛ አይደለም። በእርግጠኝነት ማለት ነው። ስነ ልቦናው የሚያነሳቸው ጥያቄዎች በትክክል እንዲመለሱለት የሚፈልገው ለዛም ነው የመንግስታት የሚደግፈው። የሚመጣው የሚያስባቸውን ጥያቄዎች የሚመልስለት ይመስለዋል። ገብቶሃል? ለምሳሌ ወያኔን ሲደግፍ ደርግ ላይ ብዙ ጥያቄዎች ነበሩት። እንደምታውቀው ሃይማኖተኛ ነው ህዝቡ፣ በሃይማኖቱ ላይ መጥቶበታል። አርብሮ ባይጾምም ክርስትና ማንሳት አትችልም። ከዛም ባሻገር ውትድርና እያለ ወጣቶችን እያስቸገረ ነበር እየወሰደ። ከዛም ባሻገር በተለያየ መልኩ አርሶ አደሩ ተማሮ ነበር፣ ሙስና ወዘተ ወዘተ እንዲህ ስለነበረ እነዚህ ነገሮች ይቀየሩልኛ ብሎ ነው የታገለው። ወያኔን ወደ ሲያመጣው ግን ወያኔ ያን አልመለሰለት። ያንን ጥያቄ ሳይመልስለት ሲቀር አሁንም ወያኔን መታገል ጀመረና ያው አሁን ከመጣው ጋራም ደግሞ አብሮ እየሄደ ነው። ስለዚህ አሁን በእርግጠኝነት ማለት ማሰብ ያለብን የአማራ ህዝብ ስልጣን አንድ ሌላ ጠቅላይ ሚኒስትር አማራ ህዝብ አብሮ ታግሎ ከቄሮም ጋር ከፋኖ ታግሎ ከቄሮ ጋር ድሉ ወደ የኦሮሞ ሰዎች ወሰዱት፣ አማራ ብዙ ውክልና አላገኘም ማለት ያለብን አይመስለኝም። እኔ ማለት ያለብን ብዬ ማምነው ቤተ መንግስት ውስጥ ማንም ይግባ ማንም መሰረታዊ የአማራ ህዝብ ጥያቄዎች ተመልሰዋል ወይ የሚለው መመለስ ያለበት። እኛ ቤተ መንግስት ውስጥ ጠቅላይ ሚኒስትሩ ከየትም ቢሆን ምንም አያገባንም፣ እንደ አማራ ሊሳስብ ማለት ነው። ፕሬዚደንቱ ከየትም ደግሞም ሁል ቀን ከአማራ ሊሆን አይችልም፣ ከየትም ብሄር ሊመጣ ይችላል። በመሰረታዊነት ግን የአማራ ህዝብ ጥያቄዎች ትግሉ የትግሉ አውድማ መሽከርከር ያለበት ጠቅላይ ሚኒስትሩ ማን ሆነ፣ ምክትል ጠቅላይ ሚኒስትሩ ማን ሆነ በሚለው አይደለም መሽከርከር ያለበት። ጠቅላይ ሚኒስትሩ ከአማራ ህዝብም ይውጣ ከአማራ ህዝብም አይውጣ ዋናው ጉዳይ መሆን ያለበት የአማራ ህዝብ የሚያነሳቸው ጥያቄዎች በአግባቡ ተመልሰዋል ወይ ነው። ጥያቄዎች ካልተመለሱ ኤግዛክትሊ። ስለዚህ አሁን ከድል ማግስት ነው። ኦኬ፣ አሁን ለምሳሌ ህወሓት የምንለው ቡድን ለምሳሌ እንደምታውቀው የወልቃይትና የራያ የማንነት ጥያቄ ተነስቶባቸው ነበር። ኮሚቴ አቋቁመው ለፌዴሬሽን ምክር ቤት በሚያቀርቡ ጊዜ ይህንን እንኳ የሚያስተናግድ አልነበር። ወይዘሮ ኬሪያ ማመልከቻ አልደረሰኝም ደርሶኛል እያለች የምታምታታበት ነገር ነው የነበረው። አይህ ስለዚህ አሁንም ወደፊት የአማራ ህዝብ ከህወሓት ውድቀትና ከመቃብር በኋላ የሚቀጥለው ወደፊት ያለውን ድሉን የሚያይበት አይን መሆን ያለበት ለምሳሌ በእኔ እይታ አንደኛ በህገ መንግስቱ አልተወከልሁኝም፣ ስለዚህ ህገ መንግስቱ እንዲቀየርልኝ ያለውን አቶ ተስፋውን አልስማማም። ምን የዘጋ ህገ መንግስቱ በእኔ እይታ ነው። አቶ ተስፋውን የራሱን ያለ በእኔ እይታ ግን አሁን የኢትዮጵያ አሁን ያለው ህገ መንግስት ብዙ ጥሩ ነገሮች አሉት እንዲሻሻልለት ያስጥና ምናልባት ቢያስተካከሉ ጥሩ ነው። ተመሳሳይ በህገ መንግስቱ አሁን በሰብአዊ መብት መለኪያዎች ስታያቸው እዛ ጋር የተጻፉት እጅግ በጣም ጥሩ ነገሮች ነው ያሉት እና 100% ህገ መንግስቱ የሚጣል ነገር አይደለም ያለው። መውጣት ያለባቸውና መስተካከል ያለባቸው እንዲሻሻል ነው የሚባል መሻሻል። አሜን። ህገ መንግስቱ የአማራ ህዝብን ተጠቃሚ ባረገ መልኩ የሚሻሻልበትን መንገድ አንደኛው የትግል ስትራቴጂ ነው። ያ ካልተመለሰ ድረስ ትግሉ ይቀጥላል የሚለውን ነው ለህዝብ ማስተላለፍ የምፈልገው። ሁለተኛ የማንነት ጥያቄዎች አሉ። ወልቃይት በነገራችን ላይ እኔ ቅድም እንደነገርኩህ ለ600 ዓመት እኔ ባነበብኳቸው መጽሐፎች ላለፉት 600 ዓመታት ከአጼ ዘርዓ ያዕቆብ ጀምሮ በበጌ ምድር ግዛት ያለ ነው፣ ሁመራ ወልቃይት ኤሪያ አካባቢ። አሁን ደግሞ ከእኔ በተሻለ አቶ አቻም የለ ታምሩ ደግሞ የወልቃይት የዚህ የሁመራ አካባቢና ጠለምት ምናምን የሚለውን ያን አካባቢ ከእኔ በተሻለ
ከ323 ዓመተ ምህረት እስከ 1983 ዓመተ ምህረት ወያኔ ስልጣን እስከያዘበት ማለት ነው። ከ323 እስከ 1983 ማለት 1600 ዓመት ማለት ነው። ባቷቻም የለም መጽሐፍ አማካይነት ደግሞ ወልቃይት ሁመራ ምንላቸው ዘማነት ያቂ የሚነሳባቸው አካባቢዎች ለ1600 ዓመት ያማራ ግዛቶች ናቸው። ሁለተኛው ጥያቄ መሆን ያለበት ህገ መንግስት ይሻሻል ይባሻገር የማንነት ጥያቄዎች ለምሳሌ የመተከል የወልቃይት የራያና የደራ ምንላቸው የማንነት ጥያቄዎች በአግባቡ ተመለሰውልኛል ወይ? እነዚህ ጥያቄዎች እስካል ተመለሱ ድረስ ትግሉ ይቀጥላል ማለት ነው። ሶስተኛ ቅድም እንደነገርኩ ያማራ ህዝብ በጣም የምናዝንበት ቅድም እንደነገርኩ ያማራ ህዝብ ከኢየሱስ ክርስቶስ ልደት በፊት ከጥንታውያን ግሪኮችና ሮማኖች ጋር ሁሉ ያሉት መረጃዎች እኔ ማየው ከጥንት ግሪኮች ጋር ሁሉ እንደተዋጋ ነው። እንግዲህ ቅድም የነገርኩ ማለት ነው እስከ ደቡብ ህንድ ድረስ ያስተዳደሩ እነማን ነበሩ የሚለውን ሁሉ መፈተሽ ወደፊት ያስፈልጋል። ዞሮ ዞሮ ያማራ ህዝብ የኢትዮጵያ የምትባለውን ሀገር መንግስት በመገንባት በኩል እስከ 5000 ዓመት ዋጋ የከፈለ ቢሆንም በአሁኑ ወቅት ግን ዋጋ በከፈለባት ሀገር ይሄ ያንተ አይደለም እየተባሉ ከሌላ ክልል የሚፈናቀሉ የሚባረሩ የሚገደሉ ንብረታቸው የሚቃጠል ህዝቦች አሉ። እነዚህ ህዝቦች በኢትዮጵያ ምድር ላይ የመኖር ህልውናቸው ተረጋግጦ ንብረት የማፍራት መብታቸው ተረጋግጦ የሚኖሩበት ህገ መንግስታዊ ስርዓት እንዲበጅ መታገል ያስፈልጋል። ይሄ እስካልሆነ ድረስ ትግሉ ይቀጥላል። አናሳ ቢሆኑ በቁጥራቸው የሚከበሩበት በኢትዮጵያዊነታቸው ኮርቶ የሚኖሩበት ሁኔታ ምቹ ሁኔታ እስኪፈጠር ትግሉ መቀጠል አለበት። እነዚህ ጥያቄዎች ሲመለሱ ቤተ መንግስት ላይ ማንም ገባ ችግር ላይ ሆነ ይችላል ማለት ነው። ስለዚህ ድሉ መታየት ያለበት ቤተ መንግስት ላይ ስልጣኑን በሚይዘው ሰው ሳይሆን ያማራ ህዝብ ቀደም እንደነገርኩ ሰውን በሰው በቤተ መንግስት ማንገባ በሚለው አያምንም። ያማራ ህዝብ የሚያምነው ፍትሃዊ የሆነ አስተዳደር በማግኘት ነው ማለት ነው። በሌላ መልኩ ቁልፉ ጉዳይ ያማራ ህዝብ ከጥንት እስካሁን የሚያነሳው ፍትሃዊ አስተዳደርን የማግኘትና ፍትሃዊ ውሳኔ የማግኘት ነው። ለምን እንደው ካልከኝ በጣም የሚገርም ነው ይሄ ነገር ወንድማችን። ይሄ ስነልቦና ከየት መጣ ካልከኝ በጣም የሚገርም ነው። ወደ ጥንት ጀምሮ በአማራ ባህል ውስጥ ያለ ነው። በነገራችን ላይ ኢትዮጵያ የሚባለው የነ ቶማስ ሙር መጽሐፍ የተወሰደው ከዚህ አካባቢ ነው። አይ ቶማስ ሙር ኢትዮጵያ የሚለውን መጽሐፍ ሲወስደው ጀስት የሆኑ ፒፕል አሉ ብሎ ነው የወሰደው። ቶማስ ሙር ከየት አግኝቶት ነው ካልከኝ ደግሞ ከፕሌቶ ነው ያገኘው። ፕሌቶ ራሱ ጀስት የሆኑ ህዝቦች አሉ ብሎ ጽፏል። ፕሌቶ ከየት አገኘው ካልከኝ ደግሞ ወደ ኋላ ነው ያገኘው ከሌሎች ፈላስፎች። እነዚህ ፍትሃዊ የሆኑ በነገራችን ላይ ነብዩ መሐመድ ራሳቸው ዘኢትዮጵያ ዘጀስት ሜን ነው የሚለው። አይህ ጀስት ሜን ፍትሃ የሚያውቁ ህዝቦች ማለት ነው። እና ቶማስ ሙር ደግሞ ዘጣና አካባቢ እንደመጣ ነው የሚገመተው። አይህ ስለዚህ የአማራ ህዝብ በተፈጥሮ በስነልቦናው በባህሉ ውስጥ ፍትሃዊ የሆነ ጥያቄዎችን የሚመልስለት አስተዳደር ፈላጊ ህዝብ ነው። ስለዚህ ህዝቡ የሚፈልጋቸው እነዚህ ጥያቄዎች ፍትሃዊ በሆነ መልኩ እስካልተመለሱለት ድረስ ቤተ መንግስት ማንም ገባ ትግሉ ይቀጥላል። ህዝቡም እነዚህ ጥያቄዎችን አጠንክሮ መቀጠል አለበት። ከዛ ባሻገር ግን እኔ ድኑ ተነጠቀ የሚለው ባጭሩ ማለት ነው። በሌላ መልኩ ላነሳው ጥያቄ መልስ ለመስጠት ያማራ ህዝብ ድሉ ተነጠቀ ብዬ ማስበው ወደፊት ማለት ነው። ባጭሩ ለማሳጠር አለፉት 27 ዓመታት ወያኔ ኢህአዴግ ከመጣ ጀምሮ ሲያነሳቸው የነበሩት ጥያቄዎች በአግባቡ ሳይመለሱ ከቀሩ እና በተለይ ደግሞ ከ2008 ጀምሮ እስከ ዛሬዋ ቀን ድረስ አሁን በትግራይ ክልል ህግን የሚያስከብር ስራ እስከሚሰራው ድረስ እና የአማራ ልዩ ኃይልና ሚሊሻ በንቃት እየተሳተፈ እስካለበት ድረስ ያለውን ወስደን የአማራ ህዝብ ዋነኛ ቁልፍ ጥያቄዎች እነዚህ አሁን የሚያነሳቸው ህዝቡ የሚያነሳቸው ጥያቄዎች ሳይመለሱ ከቀሩ በእውነትም የአማራ ህዝብ ድሉ ተነጥቋል ልንል እንችላለን። በበርካታ መስዋዕትነት እጃችን ያለ ድል አለ። ይህንን ድል ወደ ውጤት መቀየር፣ ወደ ዘላቂ ሰስቴነብል የሆነ ድል
መቀየር መቻል አለብን። ይህን ለማድረግ ደግሞ የተቀናጀ የህሉና ጥያቄዎችን የምንመልስበት እነኚህን ጥያቄዎች በአጭር ጊዜ ውስጥ በተናበበ ሁኔታ አሁን ያለውን የህዝብ መነሳሳት አሁን ያለውን ድል በተጨባጭ ዘላቂነቱን ማረጋገጥ መቻል አለብን። ይህ ደግሞ የብዙዎቻችን ድርሻ ነው። የፖለቲካ ፓርቲዎች እንደ ፖለቲካ ፓርቲ የምንሰራው ጉዳይ አለን። ህዝብ እንደ ህዝብ የሚሰራው አለም። ሌላው የመንግስት ወይም አሁን ገዢው ፓርቲ እንደ ፖለቲካ ፓርቲም ትልቅ ድርሻ አለበት። የነኚህ መናበብና ወደ አንድነት በአንድ መስመር ውስጥ መዝመማችን ቀጣይ የኢትዮጵያን ፖለቲካ ወደ ተሻለ ስርዓት ይገነባዋል የሚል እምነት ነው ያለው። አድማጮቻችን፣ የዛሬው የወቅታዊ ፕሮግራማችን ይህን ይመስላል። የፕሮግራሙ አዘጋጅ አንተነህ ተስፋዬ ነኝ። ፕሮግራሙ በዚሁ አልተጠናቀቀም። ክፍል 2 እና የመጨረሻው ክፍል ነገ ይቀርባል።